ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት መረቅ ያለው ምርጥ የበግ ጥብስ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የበጉን ጥብስ ለመስራት የሚያስፈልገን የበግ ስጋ፣ ሽንኩርት፣ ቅቤ፣ ጨው፣ ቃሪያና የመጥበሻ ቅጠል ናቸው። በጋለ ድስት ላይ አጥንቶቹን አስገባና እጠብሳቸዋለሁ። ጮማም ካላቸው በዛውም ጮማውን እናስወጣለን። እየጠበስን አጥንቱ እንደዚህ ጥብስ ብሎ ብስል ካለልን በኋላ ያዘጋጀነውን ሽንኩርት እናስገባና ደግሞ አብረን እንጠብሳቸዋለን። ሽንኩርቱን ከአጥንቱ ጋር እንደዚህ ጥብስ ካደረግነው በኋላ አሁን ደግሞ ስጋውን እናስገባና አብረን እንጠብሳቸዋለን። አሁን ደግሞ አንድ የሻይ ማንኪያ ጨው አስገባለሁ። ጨውን እንደ ስጋችን ብዛት መጨመርም መቀነስም እንችላለን። ጥብሱ መረቅ እንዲኖረው ከፈለግን በምናበስልበት ሰዓት እየከደንን ነው ማብሰል ያለብን። መረቁን ግን ካልፈለግነው ክፍት አድርገን ውሃው በእንፋሎት መልኩ እንዲወጣና ደረቅ ብሎም እንዲበስል ማድረግ እንችላለን። የበጉ ስጋ ጥብስ ብሎ ብስል ካለልን በኋላ አንድ የሻይ ማንኪያ ቅቤ እናስገባና እናዋህዳቸዋለን። የቅቤውንም ብዛት እንደ የምርጫችን ነው የምናደርገው። ካልፈለግንም ማስወጣትና በዘይት መጠቀም እንችላለን። ጥብሱ ቆንጆ ሆኖ ጥብስ ብሎ በስሏል። አሁን ደግሞ ቃሪያ አስገባለሁ። በመጨረሻም የመጥበሻ ቅጠሉን አስገባና ከእሳት አወጣዋለሁ። ይህን ይመስላል መረቅ ያለው ምርጥ የበግ ጥብስ አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።